አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም ናችሁ ሆይ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ውድ ሀገሬ ልጆች ብቅ ብዬላችኋለሁ። ደግሞ ጥርብጥን ያለች ትንሽ ታሪክ ይዤላችሁ ቀርባለሁኝ። ወደ ታሪኩ ስለምታዳምጡኝ ከልብ አመሰግናለሁ። ውድ ሀገሬ ልጆች በእስልምና የእናትነት ደረጃ ከፍ ያለ ለመሆኑ ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ተናግረዋል። ጀነት በእናት እግር ስር ትገኛለች። ጀነት በእናት እግር ስር ትገኛለች። ይኸውም እናት ለልጇ የከፈለችውን መስዋዕትነት የማይናወጥ ድጋፍና ወሰን የለሽ ፍቅሯ ምክንያት የተሰጠ ጸጋ ነው። የመጀመሪያ እስትንፋሳችን ካሰብንበት ጊዜ ጀምሮ ከአላህ በታች ጠባቂያችን፣ መጉዚታችን፣ መሪያችንና ብርሃናችን እናታችን ናት። ጀነት በእናት እግር ስር ናት። ልቧ በደስታና ሐዘኖቿን አይለየንም። ጸሎቷ ከህይወት ፈተናዎች የሚጠብቁን ጋሻ ነው። በልጅነት ብዙ ሌሊቶችን እኛን ስትል ያለ እንቅልፍ አሳልፋለች። አድገን ትልቅ ሰው ሆነንም ሀሳቧና ጭንቀቷ ለልጆቿ ነው። እናት ልጇ ከቤት ሲወጣ በሰላም የሚመለስ አይመስላትም። ተረቱ እንኳን ሚስት ያለችብኝ አውለኝ፣ እናት ያለችብኝ አታውለኝ አይደለም። እናት ሩህሩህና አዛኝ ናት። እናት ጸሎቷ ዱዓዋ ደራሽ ነው። እናትን አታስከፋት። የእናትን እንባ እንዳይፈስብህ፣ እናት እንዳታዝንብህ ተጠንቀቅ። ጀነት በእናት እግር ስር ናት። እናት ሩህሩህና አዛኝ ናት። ከአላህ ሱብሓነሁ ወተዓላ በታች አዛኝህ፣ ሩህሩህህ፣ ጠባቂህ፣ ዱዓ አድራጊህ እናትህ ናት። ጀነት በእናት እግር ስር ናት። እናት ሩህሩህና ጽናትን፣ እምነትን ታስተምራለች። እናት ለልጇ ብርሃን ናት። እናት ለልጇ መምህር ናት። እናት ለልጇ ምርኩዝ ናት። እናት ለልጇ ሞገስ ናት። በልጆቿም መቼም ተስፋ አትቆርጥም። የእናትነት ፍቅሯ በቀደም ሁኔታ ያለውም የእናትነት ውለታ መመለስ ባትንችልም በተቻለ መጠን በጎ እንዋልላት። እናትህን እፍ እንዳትላት በየጊዜው እንደውልላት። ለደህንነቷ አብዝተን ዱዓ እናድርግላት። አላህ ለእናቶቻችን ጤናና ደስታ በዱንያም በአኬራም መልካሙን እንዲገጥማቸው ዱዓ እናድርግ። እናቶቻችን ለኛ ብርሃን ናቸው። እናቶቻችን ለኛ ምርኩዞ። እህት ወንድሞቼ፣ ውድ ሀገሬ ልጆች እናቶቻችንን አላህ ሱብሓነሁ ወተዓላ ይጠብቅልን። ወደ አኪራ የሚሄዱትን አላህ ሱብሓነሁ ወተዓላ ፊርደውስ ጀነትን ይወፍቃቸው። እህት ወንድሞቼ፣ ውድ ሀገሬ ልጆች እናትን ክፉ አይንካት። እናት አታልቅስ። ከእናት ጭንቀት፣ ከእናት ሀዘን አላህ ይጠብቀን። እህት ወንድሞቼ እናቶቻችንን አላህ ይጠብቅልን። ሀገራችንን አላህ ይጠብቅልን። ውድ ሀገሬ ልጆች ከቤተሰብ ቀልብ አላህ ይጠብቀን። በያለንበት ሰላማችን ይብዛ። ውድ ሀገሬ ልጆች ስለምትከታተሉኝ ከልብ አመሰግናለሁ። አስተማሪ ይሆናሉ የምላቸውን ታሪኮች የምላቸውን ስራዎች ይዤላችሁ እንድቀርብ ወሎ ላኮመንዛ የዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። ሰብስክራይብ ያላደረጋችሁ ውድ ሀገሬ ልጆች፣ ውድ እህት ወንድሞቼ ሰብስክራይብ እያደረጋችሁ ወሎ ላኮመንዛ የዩቲዩብ ቻናልን ተከታተሉ። ውድ እህት ወንድሞቼ የመለቃቸው ቪዲዮዎች ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳትረሱ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። እህት ወንድሞቼ ወጥቶ ከመቅረት አላህ ይጠብቀን። በእስር ቤት የሚሰቃዩት ወገኖቻችንን አላህ ሱብሓነሁ ወተዓላ ለሀገራቸው ያብቃቸው። አላህ ከእናንተ ጋር ይሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወሎ ላኮመንዛ ዩቲዩብ ቻናል ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን በቅንነት እንዳትረሱ። ቅንነት ከወርቅ የበለጠች ልዩ ስጦታ ናትና ቅንነታችሁ እንዳትነፍጉኝ። በያላችሁበት ሰላማችሁ ብዝት ይበል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።